እንዲትረዱት የምፈልገው ጌሎች ኃይሎች በኢትዮጵያ ክብርና ጥቅም ከመጣችሁ አንገቴ ይቀላል እንጂ አይደረግም እሱ በመጠምዘዝ የሚሆን ነገር የለም ተላላኪ መንግስት ኢትዮጵያ ውስጥ አይፈጠርም አላችሁአላችሁ ወደፊትም ትኖርአላችሁ ወታደር ነኝ ስለ ሀገር ክብር የልጅነት ወዜን ጥዬ ስለ ሀገሬ የዘመትኩ ቀየን ቤቴን ቤተሰቤን ሁሉ ልለብሰው ከምሻው አክብሬው ላስከብረው ከምፈልገው መለዮ በታች አርጌ የዘመትኩ ወታደር ነኝ የዛሬ 21 አመት በሰኔ ወር በምዕራብ ትግራይ ዛሬ ከጀርባ የመታንን ኃይል ለመታደግ በነበረው ጦርነት ከሰኔ እስከ ነሐሴ በጣም ጠንካራ እላ ውጊያ ካደረግን በኋላ በመስከርም ከሌትናል ጀነራል አበባው ጋር በጋራ እንደዚህ አይነት ታድሶ አድርገን አዲስ አመት ተቀብለን ነበር ትንሿን የበሻሻ መንደር ከጀርባ የትቼ በ14 ዓመቴ የጊቤን ጥምልምል መንግድ መንገድ እያለፍኩ ስለ ሀገሬ የመኖር ጉዞዬን ሀብዬ ጀመርኩ ወታደር ነኝ ሰላም ጤና ይስጥልኝ ውድ የአሱሳም ሜዳ ታዳሚዎቻችን የምን ወታደር አላችሁ ተከታዩን ጠቅላይ ሚኒስትሩ ከዓመታት በፊት በኩራት ወታደርነታቸውን እየመሰከሩበትን ያልታየ ምስል ከአሁናዊው ሁነት ጋር አያይዘን ስናስመለከታችሁ መልሱን ታገኙታላችሁ አብራችሁን ቆዩ የዚህን ጥንቅር መነሻ የሚሆንን ታሪክ የምናገኘው ኮሎኔሉ ወደ ጠቅላይ ሚኒስትርነት ሥልጣን ከመምጣታችሁ በፊት ከመሯቸው ተቃማት ባንዱ የሠሩትን ሥራ ለውጪ ዜጎች ያስጎበኛሉ ለእንግዶቻቸው ካስጎበኙት ነገር ውስጥ አንዱ በግቢ ውስጥ ያሰሩትን ያሳገንዳ ነበር ጠቅላይ ሚኒስትሩ ካስጎበኟቸው በኋላ ከጎብኚዎቹ መካከል አንዷ እንዲህ ስትል ትናገራለች። የገረመኝ ግን የእንግዳዋ ንግግር ሳይሆን የጠቅላይ ሚኒስትሩ መልስ ነው ጠቅላዩ በኩራት እንዲህ ሲል መለሰላት አዎ ወታደር ነኝ በዘመን መካከል የበቀሉ አረሞች በተላላኪነት ጫንቃቸው ላይ የተሸከሟቸውን ጡንቸኞች ትዛዝ የማልቀበል አዎ ወታደር ነኝ የአገሬን ክብር አሳልፌ ከምሰጥ እምነቴን ከማጎደል አንገቴ ቢቀላ የምመርጥ አዎ ወታደር ነኝ ምንጊዜ ፈላና ምን ምንጊዜ በረደ የከበድከው ሁሉ ሸክሙን አወረደ ብላ እንዳለቀሰችዋል ቃሽ ለሀገሬ ሸክም የሆኗትን ወዲያ ልጥል የዘመናት ፉከራን በአስራ ሰባት ቀን ታሪክ አድርጌ ያሽመደመድኩ ዛሬም እስከ ወዲያኛው ለመሸኘት ቆርጬ የጸናው አዎ ወታደር ነኝ አለም ፊቱን ቢያዞር በጎደለ ፍርድ ያዘነበለ ፍትህን ቢጥልብኝ በጀ አዎ ወታደር ነኝ በባድመ ሊከፈል ከተዘጋጀ የደም ዋጋ ዛሬ ባለማደባባይ እስከሚታይ ቆራጥ የሀገር ልጅነት ድረስ ምጸና አዎ ወታደር ነኝ የማንቀመስ ነበልባል እሳትንን ለጠላታችን ፍሙ ከርቀት ይፋጃል ብረት ያቀልጣል ክንዳችን ካሉ ባለመለዩ ወታደሮች መሃል የበቀልኩ ሀገሬን ቀና የማድረግ ህልም የሰነኩ አዎ ወታደር ነኝ አዎ ሁላችንም በዘመናችን መሃል የቆምን አገራችንን አሳልፈን የማንሰጥ የአባቶቻችን ልጆች ወጥቷደርነን እንድትረዱት የምፈልገው ከሌሎች ኃይሎች በኢትዮጵያ ክብርና ጥቅም ከመጣችሁ አንገቴ ይቀላል እንጂ አይደረግም አይደረግም እሱ በመጠምዘዝም የሆን ነገር የለም ተላላኪ መንግስት ኢትዮጵያ ውስጥ አይፈጠርም ይሄ ክልል የኔ ነው ይህ ወሰን የኔ ነው ውጡልን መባባል አቁመን በፍቅር ተክተን ለሀገራችን መስራት የጀመርንለት ያኔ ኢትዮጵያ ወደ ቀድሞ ገናናነቷ እንደምትመለስ ቅንጣታ ህል ጥርጣሬ አይኑራችሁ